ተራራ ደመል ተራራ ነው የሚባለው በፊት በጣም ምንም ተራቁቶ ሁሉ ነገር ተቆርጦ አልቆ ነበር ስታየው ነጭ ነው በቃ በጣም ዳለቻ ነበር ማለት ነው በጣም እዚ ላይ ሳር ምናምን ሲበቅል ሁሉ ካፕቴን አይጠቅምም ነበር ሰው ምንም የሚጠቀምበት ነገርም የለም ነበር ማለት ነው አልፎ አልፎ እዚ እንደዚህ ያለ ነገር ሰይቶች ለማገዶ የሚጠቀሙበት ነገር ምንም ጥቅም አይሰጥም ነበር ተመልካቾቻችን አሁን የምንገኘው ከተፍኪ ከተማ በስተግራ በኩል ጥቂት ኪሎ ሜትሮችን ገባ ብሎ በሚገኘው የደብል ተራራ ጫፍ ላይ ነው በደብል ተራራ ጫፍ ላይ በተገኘን ጊዜ ተራራው ላይ ከተተከሉ ጥቂት ወራት ብቻ ያለፋቸው የሚመስሉ ለጋ ችግኞችን ተመለከትን ለመሆኑ እነዚህ ችግኞች በተራራው ጫፍ ላይ ከመተከላቸው በፊት ምን ይመስሉ ነበር የሚለውን የአካባቢውን ነዋሪዎች ጠየቅናቸው አፈር ደሞ ከዚህ ሄዶ ወደ ታች ይወርዳል ምንም ጥቅም አናገኝም ነበር አሁን ጀምሮ ውሃ እናገኛለን ውሃ የለንም ነበር ደረቅ ነበር አሁን ውሃም እናገኛለን ይመጣል ውሃም የመጣ ነው አሁንም አንዳንድ ቦታ አለ አሁን እዚህ ተራራ ላይ ምንም አይነት ዛፍ የሚባል ነገር የማይታይበትና ይልቁን አባራ በመሆኑ አባራው ሲነሳ ሰው መሄድ የማይችልበት ኃይለኛ ንፋስ አለ መሬቱ የተራቆተ ስለነበረ ምንም አይነት ነገር ዛፍ የሚባል ነገር አልነበረም የተለያዩ ተቋማትና ግለሰቦች ችግኞችን ያያዙ ወደ ገላጣ ተራራዎች ይወጡ ተመልክተናል በወጡበት ተራራ እንዲሁም ሜዳ ላይ ደግሞ እነዛን ችግኞች ተክሏቸው ይመለሳሉ ነገር ግን እነዛ የተተከሉ ችግኞች ጸድቀው አላገኘናቸው በ2011 ዓ.ም ተመረጥ ተቋማትና ግለሰቦች ይህንኑ ስራ ሰርተው ነበር የገቢዎች ሚኒስተር በዛን ጊዜ ጀምሮ ከተከለባቸው ተራራዎች አንዱ ይህ አሁን ነው የሚገኝበት የደብል ተራራ ነው ዛሬም በዚህ ስፍራ ላይ የገቢዎች ሚኒስተርና እንዲሁም ተጠሪ ተቋማቱ ተገኝተው እነዛን የተከሏቸው ችግኞች እየተንከባከቡ እንዲሁም ደግሞ የሰሩትን ቤት ለኦልማ አስረክበዋል እዚሁ ደበል ተራራ ከሁለት ዓመት በፊት ችግኝ ተከታታይ የተከልንበት አካባቢ ነው ችግኙ ስንተክል ከኦሮሚያ ልማት ማህበር በመተባበር ነበር የምናስኬደው እና ከዛ በከፍተኛ አመራር ታስቦበት ችግኝ እየተከልን ከምንሄድ እንክብካቤው ማስቀጠል አለብን እና የተወሰነ ቦታ ማረፊያ ነገር አዘጋጅተን ከልለን ተከታታይ የሆኑ ስራዎች እንድንሰራበት ሀሳብ አቀረብን ኦልማን በጥሩ ሁኔታ ተቀበለው እነዚህን መታዩትን ቤትና የማካለል ስራ ሰራን ስለዚህ እሱን ሰርተው መጨረሳቸው ስንሰማ ፕሮግራም አረንጅ አርገውልን ለማመረቅ እና ለመረካከብ ነው የመጣነው ዛሬ ወደ 10 አመት ምናምን ይሆናል ይሄ ከተከለከለ እንዳይቆረጥ ተከልክሎ ነበር ይሄ ሁሉ ቁጥቋጦ በቀለ አየሩ ተስማሚ ሆነ በዛ ምክንያት ዳና ዝዳ ባለ እንትን ምንጮችም ደሞ በፊት የጠፉ ምንጮች በአሁኑ ሰዓት ሁሉ ቦታ አንዳንድ ቦታ እየፈሰሱ ነው አሉት ማለት ነው እና ከብቱ እዚ ላይ ተጠቅሟል ሰው እዚ ላይ እየተጠቀመ ነው ስራ ደሞ አጦች እዚ ላይ በመትከል ስራ ያገኙ ነው እየተከፈተላቸው ነው ሰው አልፎ አልፎ እዚ ላይ ማይመጣ ሁሉ በአሁኑ ሰዓት እዚ ላይ የመጣ በትርፍ ጊዜው ይዝናናል ህብረተሰቡ መሬታችሁ ፖሊስ ወስዶባቸዋል በማለት የተለያየ መረጃዎችን በመስጠት ህብረተሰቡ እንዳይንከባከብ ከብት እንዳይጠብቅ ይልቁን ምንዲያርስ ሲያስደርጉ ነበር ማለት ነው ይሄንን ነገር ምንተክሎ ምጽድቁልን በጣም ውስን ነበሩ በተለይ ከለውጡ በኋላ ባለፈው ሁለት አመታት የአረንጓዴ አሻራ ከታወጀ ጊዜ ጀምሮ ደግሞ የነበረውን ነገር በጥሩ ሁኔታ ወደ 110 አካባቢ የሚደርሱ በጎ ፈቃደኞችን ከአራት ቀበሌ ዩኒቨርሲቲ ግራጁዌት ያደረጉት ልጆችን በመመልመል እነሱን አደራይተን የዚህ ጋራው ጠቀሜታው ምን እንደሆነ ህብረተሰቡ እንዲያስረዱ አደረግን ከዛ በኋላ ህብረተሰቡ ያንን ካወቀ በኋላ ራሱ እየወጣ ጉርጋዱን ያዘጋጀ የችግኝ ተከላ ፕሮግራሙን እንዲከራወን በማድረግ ባለፈው ሁለት አመት የተሰራ ስራ በጣም እጅግ ከባለፈው 78 አመት ከሰራ ነው የተለየ ነው ማለት ነው እንግዲህ የህብረተሰብ ተሳትፎ ከኛ ጋር ከዛ በፊት ቢተክሉም ከተከለ በኋላ ከሄድን በኋላ የማረስ ከብቶችን እነሱ እዚ ላይ የመልቀቅ ጥበቃዎች አሉ ጥበቃዎችን ያለመታዘዝ ነበር አሁን
አንድም ከብት ወደዚህ ተራራ ይወጣል ማንኛውም ሰው ደግሞ ከዛ በኋላ ከተሰባሰቡ ይሄን ካወቁ በኋላ ይጋወጡ ማለት ማንንም ሰው መጥረቢያ ይዞ ደበል ተራራ መግባት የለበትም ይሄንን ይዞ እዚህ ውስጥ የተገኘው ይቀጣል የሚል የራሳቸው ህጋወጡ ማለት ነው ከዛ በኋላ ማንንም እርሻ አይደረግም ሁለተኛ ደግሞ ከብቶቹም እዚህ ጋር አያጭዱም ማነው አይግጡም ማለት ነው ሳር አለ ሳሩን በራሳቸው ያጭዱ ታች እንድትጠቀሙ አድርገናል ከ2011 ጀምሮ በየአመቱ ችግኝ እየተከልን ነው እስካሁንም እዚህ ተራራ ላይ ወደ 160 ሺ የሚሆኑ ችግኞችን ተክለናል ከመትከል ባሻገር ደግሞ ካልተንከባከብናቸው ችግኞቹ ሊያድጉ አይችሉምና ዛሬ ለመንከባከብ ነው የመጣ ነው ችግኝ መትከል ባለፈ እና ችግኞቹ አይቶ ከመሄድ ባለፈ ደግሞ እዚህ አካባቢ ያለው ማህበረሰብ በጋራ ሆነን እንክብካቤ ቢያረግ ለራሱም ጥቅም ስለሆነ ለሀገርም ጥቅም ስለሆነ አያይዘን ደግሞ ልጆች እዚህ አካባቢ የሚማሩ ድጋፍ ማድረግ መምጣት መጠየቅና ቤተሰባዊ ነገር ተፈጥሮ ለመስራ ቤቱ አብሮ የመስራት ሁኔታ ነው እየሰራን ያለ ነው ስለዚህ አካባቢ ያሉ አመራሮች አስተዳደሮች በጣም ነው የሚተባበሩን እኛም ደግሞ በእኔነት ስሜት ነው እየመራን ያለ ነው ትልቁ ነገር ትግኞቹ ከተተከሉ በኋላ በአካባቢው ህብረተሰብ መጠበቅ አለባቸው ከእንስሳትና ከተለያዩ ንክኪ ደግሞ ነጻ ለማድረግ ደግሞ ጥበቃ ያስፈልገዋል እየተከለ ነው እንመጣለን አንቀርም ከብተን ዘና አናደርስም እንከለከላለን ደና ሆኖ ይበቅላል በ2012 ማለት ነው በክረምቱ እኛም አቢ አንዳ ድርጅቶች ሁሉ መጥተን ተክላለን ተዘጋጁ ብሎ እዚ የተቆፈረ እኛም ያገዝ ሁሉ ድርጅቶች እየመጡ ሲተክሉ ነበር በብዛት እየዘፈኑ እየተጫጫቱ እዚ ይመጡ ነበር ከዛ እኛም እዚ መጥተን ተክለን ነበር ይሄ በጣም ደስ የሚል ነው ህዝቡ ራሱ መንግስት ለካ ድጋፍ እየሰጠን ነው ድርጅቶች እየደገፉን ነው እነሱ ባይኖር ኖሮ ህዝቡ ዛሬ ህይወቱም ላይኖር ይችላል ከብቱም ይበላ የለውም ይጠጣ የለውም እና ስለዚህ አየሩ በጣም ተስማምቷል ነው የሚሉት እዚህ ቦታ ላይ የፌደራል ገቢዎች ሚኒስቴር ኃላፊነቱን ወስዶ ብዙ ሰው መጥቶ ተክሏል መትከሉን ተከታትሎ መንከባከቡ ግን ትልቅ ስራ ነው ያንን ስራ ገቢዎች ሚኒስቴር ኃላፊነቱን ወስዶ ይሄን በመስራቱ ዛሬ ደግሞ ምናየውን ቤት ሙሉ ወጪውን ችሎ ሰርቶ ለምረቃ በማብቃቱ ሁላችሁም አንድ ጊዜ እንድታመሰግኑልኝ እጠይቃለሁ በቀጣይ ሌሎች ሰራተኞቻችንም በዚሁ ከተከሉት መካከለም ሌሎችም ቀጣይም የሚመጡ እዚሁ አካባቢ ያጠናከሩ እንዲሄዱ ደግሞ የራስ የሆነ አስተዋጽኦ ያደርጋል ሌሎች መስሪያ ቤቶችም ይከተላሉ ብለን እናስባለን ግብርና ሚኒስተር ክቡር ሚኒስተር በተገኙበት አቶ ዑመር ሚኒስትሩ በተገኙበት እዚህ ችግኝ ማፊያም እንሰራላችኋለን ሌላ ጊዜ እየተሸከማችሁ ከሩቅ አምጥታችሁ ከመተክሉ እዚህ አካባቢ ችግኝ ማፊያ እናስተካክላለን ከአምራሩ ጋር ከኦልማ ጋር ተባብረን ይሄን አዘጋጃለን ስላሉ ቀጣይም የጎደሉትንም እየተካን መሬቱንም እያስፋፋን እየሄድን ችግኞቹን እየተከታተልን ያው ለህብረተሰቡ ቅርበት የሆነ ቅርብ የሆነ መስሪያ ቤት እናረጋዋለን ነው ምንለው የገቢዎች ሚኒስተር ከሌላው ሴክተር የተለየ የሚያደርገው ከባለፈው 2 አመት ወዲህ እዚህ ቦታ ከተረከቡ በኋላ በተቋሙ የሚተቋሙ እዚህ በመገኘት አማራሩ እዚህ በመገኘት የአካባቢ ህብረተሰብን ተማሪዎችን በጎ ፈቃደኞችን የትምህርት ቁሳቁሶችን በመርዳት በኮቪድ ጊዜም የኮቪድ ቁሳቁሶችን ለአካባቢ ህብረተሰብ በመስጠት የዚህ የተከሉትን ደግሞ በየጊዜው ሰራተኛውን ይዞ በመንጠት በመንከባከብ ውሃ የመጠጣት እንክብካቤ ስራ እያደረገ ነው ያለው የምታዩን ቦታ ስንረከብ መናፈሻውን ጥበቃ ቤቱን ስንሰራ ከ500,000 በላይ በጀት መድበን ነው ያሰራ ነው ከዛ ውጪ እዚህ አካባቢ ላይ እኛ ስንመጣ ችግኝ ተከላ ብቻ አይደለም ይዘን ምንመጣው ከዚህ በፊት ለአካባቢው ህጻናት ወላጅ አልባ ለሆኑ ወይ ደግሞ አቅመ ደካማ ለሆኑ ቤተሰብ ያላቸው ህጻናት ደብተር እስክሪብቶ ይዘመተናል እንዲሁም ደግሞ የምግብ ነክ ቁሳቁሶችንም አልባሳትንም ድጋፍ እናደርጋለን።
ገቢዎች ሚኒስቴር ለቀሩትም ድርጅቶች እዚ ደበል ተራራ ለማሳመር አሳ ጉልበታቸውን ሀብታቸው ሳይቀር እዚ ላይ አፍስሶ ስላሳመሩልን ከባን ምስጋና ይገባቸዋል። አመሰግናቸዋል። ቢያንስ በየአመቱ እስከ 50 ሺህ ችግኞችን እዚ ተራራ ላይ መትከል እንፈልጋለን። ገቢዎች ለህዝብ ነው እንደሌላኛው መስራቤት ለህዝብ ነው የተቋቋመው። ስለዚህ አለ የሚባል ችግርም ምን ይችላልውን ያህል በመደጋገፍ በመረዳዳት ደግሞ ቀጣይነት ያለው ግንኙነት ያረጋግን ከማህበረሰቡ ጋር ተቀራርበን እንሰራለን። እኛም እየመጣን እንዝናናበታለን፣ ሌሎችም እየመጡ ይዝናኑበታል። ይሄ ኦልማ ሐላፊነት ይወስዳል። በዋናነት ደግሞ ራዕያነቱ እንቀጥላለን እኛ። እንዳጠቃላይ የቃሊቲ ጉሙሩክ ቅርንጫፍ ጽህፈት ቤት ያው ነባር ከሚባሉ ቅርንጫፍ ጽህፈት ቤቶች ድሮ ለጋር ጉሙሩክ ይባል የነበረው ለጋር አካባቢ የነበረው ማለት ነው። ወደዚህ ወደ ቃሊቲ የመጣ ቅርንጫፍ ጽህፈት ቤት ነው። በጣም ብዙ አገልግሎቶች የሚሰጥ ቅርንጫፍ ጽህፈት ቤት ነው። ሶስት ኢንዱስትሪ ፓርኮች አሉ። የኢስተር ኢንዱስትሪ ፓርክ የሚባል አለ፣ የቦሌ ለሚ ኢንዱስትሪ ፓርክ የሚባል አለ፣ ዋጃን ኢንዱስትሪ ፓርክ ወይም የለቡ ፉሪ የሚባል የባቡር ጣቢያ መያዘ ነው። እንዶዴ የሚባል እንትነ ባቡር ጭነት አገልግሎት የሚሰጥ ሌሎች ከሌላዎችም ጭምር የያዘ ሰፊ ቅርንጫፍ ጽህፈት ቤት ነው ማለት ነው። በዋናነት ግን እዚህ የገቢና ወጪ እቃዎችን የሚስተናገዱበት በትልቁ በዚህ ቃሊቲ ኮሚት ግቢ የሚገኝ ነው ማለት ነው። ጉሙሩክ ውስጥ ካሉ የስራ ክፍሎች በርካታ ስራዎችን የሚያከናውን ዘርፍ ነው። በስሩ በርካታ ሌሎች ንዑስ ቅርንጫፎች አሉ። አንደኛው የዱከም ኢንዱስትሪ ፓርክ አለ። ሁለተኛ የቦሌ ለሚ ኢንዱስትሪ ፓርክ አለ። ሶስተኛው ደግሞ የገላን ጉሙሩክ መቆጣጠሪያ ጣቢያ አለ፣ መቅረጫ ጣቢያ ማለት ነው። አራተኛ ደግሞ በልዩ ሁኔታ አምራቾችን ከመደገፍ ተብሎ የተቋቋመ የለቡ ኢንዱስትሪ ፓርክ፣ በተለይ አንድ ድርጅት አለ ዋጃን የሚባል ዋጃን ኢንተርናሽናል ሹ ሲቲ የሚባል እነሱን ባሉበት አገልግሎት ለመስጠት ማሰብ የተቋቋመ ንዑስ ቅርንጫፍ ነው። እነዚህን ሁሉ አካቶ የሚሰራ አንድ ዘርፍ ነው። ጉምሩክ ኮሚሽን ስር በሚገኘው የቃሊቲ ቅርንጫፍ ጽህፈት ቤት አገልግሎቱ ትልቅ አገልግሎት ከሚሰጥባቸው አንዳንድ እንትኖች አንጻር ሲታይ ትልቁን ድርሻ የሚወስድ ነው። ኦንላይን በተመለከተ ቅርንጫፍ ጽህፈት ቤቱ እንደሚታወቀው ከዚህ በፊት ጊዜ የሚወስድ የወረቀት ጋጋታ የነበረበት አገልግሎት ለሚያገኙ ኢምፖርትም ኤክስፖርትም ለሚያደርጉ እንዲሁም ለጉምሩክ አስተላላፊው ትልቅ የሆነ ፈጣን አገልግሎት እንዲያገኝ የሚያስችል አሰራር ነው የተዘረጋው። ስለዚህ የወረቀት አልባ አገልግሎት ከተለያየ ድካም እና እንትን እንዲያስቀር አስችሏል ማለት የገቢ አሰባሰቡም የአገልግሎት አሰጣጡም አጠቃላይ ስራዎችን የተሰጡት በቅድ የተሰጡት ስራዎችን እየሰራ ይገኛል። የቅድ አፈጻጸሙም የአምስት ወር ስናይ ወደ 96% ኦልሬዲ ያሳካ ቅርንጫፍ ጽህፈት ቤት ነው ማለት ይቻላል ማለት ነው። ስለዚህ የምንሰጠው አገልግሎት የትራንዚት መጋዘን እንዲሁም የእቃ አወጣጥ አጠቃላይ በኦንላይን ነው አገልግሎት የምንሰጠው። ተገልጋይ ባሉበት ተገልጋዮችን ባሉበት በሲስተም ዲክሌር አድርጋሉ። እኛ በሲስተም ተቀባይነት እንሰጣለን። መረጃ ልውጦችም በሲስተም ነው መረጃ የምንላወጠው ማለት ነው። አምራቾችን ከመደገፍ በኢንዱስትሪ ፓርክ ውስጥ ያሉ አምራቾችንም እነሱንም ከመደገፍ አንጻር በርካታ ስራዎችን ይሰራል።
ሌሎች ከነ ስራቸው ከማምረት ጋራ የታያዙትን ድርጅቶች የሚደግፍ ነው። በትልቁ ደግሞ ኤክስፖርተሮችንም የሚስተናገዱት በእኛው ዘርፍ ነው። ስለዚህ አብዛኛው ወጪ ጋር እንደ ሀገርም የሚስተናገደው በአዲስ አበባ ቃሊቲ ጉሙሩክ ቅርንጫፍ ጽህፈት ቤት በኩል ነው። ስለዚህ ኤክስፖርት ቡድንም የኤክስፖርት ስራዎችንም በበላይነት የሚመራ የሚያስተባብር ዘርፍ ነው ማለት ነው። ስለዚህ ከእነዚህ የስራ ክፍሎች በርካታ ስራዎችን ይሰራሉ። ስራቸውም አምራቾችን ይደግፋሉ። መሰብሰብ ያለበትን የመንግስት ቀረጥና ታክስ እንዲሰበሰብ ያደርጋሉ። በተጨማሪ ደግሞ አገሪቷ ማግኘት የሚገባትን የውጭ ምንዛሬ እንድታገኝ የኤክስፖርት ስራዎችንም ይሰራሉ ማለት ነው። በዚህ ሁሉ ስራ ውስጥ በርካታ በቢሊዮኖች የሚቆጠሩ የቀረጥና ታክስ መጠን ያላቸው እቃዎች ወደ ሀገር ይገባሉ። እነዚህን እናስተናግዳለን። ከስተምስ ፕሮሲጀር የምንላቸው ወይም ከስተምስ ቨርሽን ስምላቸው በሶስት ነው የሚከፍሉት፣ በዋናነት ማለት ነው። ትራንዚት፣ መጋዘንና እቃ ወጣጥ። ስለዚህ ትራንዚት ከተጠናቀቀ በኋላ ከውጭ የገቡ እቃዎች ማለት ነው፣ ከተጠናቀቀ በኋላ ወደ መጋዘን ነው የሚገቡት። ወደ ጊዜያዊ መጋዘን ይገባሉ ወይ ወደ ቦንድድ መጋዘን ይገባሉ፣ ወይም በውጭ ፍተሻም ወደ ራሳቸው መጋዘንም በልዩ ሁኔታ የሚፈቀድበት ሁኔታ አለ። ለምሳሌ አውቶራይትድ ኢኮኖሚክ ኦፕሬተር የሆነው ማለት ነው። አሁን በዋናነት በጊዜያዊ መጋዘን ነው እንግዲህ በብዛት እቃዎች የሚስተናገዱበት። ስለ ጊዜያዊ መጋዘን ስንል ደግሞ በዚህ በኮሜት ግቢ የሚገኘውን የኢትዮጵያ ባህርና ሎጂስቲክስ አገልግሎት ድርጅት ኮሜት ግቢ የሚገኘው ማለት ነው መጋዘኖች አሉ። ዝግ መጋዘንም ክፍት መጋዘኖችም አሉ ማለት ነው። እንደ ወደብ እንደ ተርሚናል ማለት ነው። ስለዚህ ወደ ጊዜያዊ መጋዘን የሚገቡ እቃዎችን የቆይታ ጊዜያቸው 15 ቀን ነው። ስለዚህ አስመጪዎች በ15 ቀን ውስጥ የጉምሩክ ስነ ስርዓት ፈጽመው መውጣት መቻል አለባቸው። የጉምሩክ ስራ በርካታ ውጣ ውረዶች ያሉበት ነው። አንደኛው ትልቅ በርካታ ችግሮችም አሉ። ለምሳሌ አንደኛው የአስመጪዎችም ሊሆን ይችላል የአምራቾችም የግንዛቤ እጥረት። ሁለተኛ ከዋጋ ጋር ተያይዞ ያለው ችግር ነው። ከዋጋ ጋር ሲባል አብዛኞቹ አስመጪዎች አንደር ኢንቮይስ ነው የሚያመጡት እና ያንን በማጣራት ሂደት ጊዜዎች ይፈጃሉ። ስለዚህ ለእያንዳንዱ ለሚመጣው እቃ የታሙ ሁሉንም ዋጋ ሊኖረን አይችልም እና ያን በማጣራት ሂደት ውስጥ የተወሰኑ ቀናት መዘግየት ሊኖር ይችላል። ሁለተኛ ደግሞ እቃቸውን በአፋጣኝ ዲክሌር ያለማድረግ ማለት የሚፈለግባቸውን ቅድመ ሁኔታዎች ሰነዶች አሟልተው የጉምሩክ ስነ ስርዓት ፈጽመው እቃቸውን በአዋጁ በተቀመጠው ጊዜ ገደብ ውስጥ ያለማውጣት ነገሮች አሉ። በ15 ቀን ውስጥ ነው እንዲያወጡ አዋጁ የሚደነግገው። ከዛ በላይ የሚያስቀምጠው አሉ። ቀረጥ ለመክፈል ያው የቀረጥ እና ታክስ መጠኑ ካወቁ በኋላ ያው ገንዘብ አነሰን በማለት ትንሽ የመዘግየት ሁኔታዎች ይኖራሉ። አንዳንዴ ደግሞ ያልተፈቀደላቸውን እቃዎችም ይዘው የሚያስገቡበት ሁኔታ አለ። በተጨማሪም ደግሞ ፍቃድ ሳይሰጣቸው መልቀቂያ ያላገኘ እቃ የሚጠቀሙበት ሁኔታ አለ። ይሄ በወንጀል የሚያስጠይቅ ነው። ነገር ግን ከግንዛቤ እጥረት ሊሆን ይችላል፣ አንዳንዴም ሆን ተብሎም ሊሆን ይችላል። መልቀቂያ ያልተሰጠውን እቃ መጠቀም አዝማሚያዎች ይታያሉ እና በዚህም አንዳንድ ጉዳዮች እስከ ሕግ የሄዱበት ሁኔታ ይታያል። ከዚህ በፊት ሰነድ ይዞ የጉምሩክ አስተላላፊ ወደ ቅርንጫፍ ጽህፈት ቤቱ የሚመጣበትና ለክፍያም ሰነዱንም ተቀበሉኝ እንደገና ደግሞ የመጋዘን ድርድር ይደረግልን ጥያቄዎች እና የመሳሰሉት ጥያቄዎችን ይደረጉ ነበር። ስለዚህ አጠቃላይ ወረቀት አልባ አገልግሎቱ ጊዜን ቆጣቢ እንዲሆን አድርጎታል ማለት ነው። ስለዚህ የተሻለ ነገር አለ ብለን ነው የምናስበው። ይህም ደግሞ ውጤታማ መሆኑን አንዳንድ ጥያቄዎችንም ለመጠየቅ የሞከርናቸው ነገሮች አሉ። በዋናነት ጊዜያዊ መጋዘን ተቀባይነት ካገኘ በኋላ የእቃው አመጣጥ ደንበኞቹ የሚያደርጉትን እንዴት ነው የሚስተናገዱት፣ ከመጀመሪያ ጀምሮ እስከ የት ነው የሚያጠናቅቀው የጉምሩክ ስነ ስርዓት የሚለውን ማንሳት ካስፈለገ መጀመሪያ ትራንሲት ያጠናቀቀው እቃ ወደ ደረቅ ወደቡ ገብቶ ተቀባይነት ያገኝና ጊዜያዊ መጋዘን ያውቃቸዋል ማለት ነው። ከዛ በኋላ ደንበኞቹ ሄዶ የጉምሩክ ስነ ስርዓት የመፈጸም ስራቸውን ይጀምራሉ። በጀመሩበት ወቅት እንግዲህ
እቃዎች የሚፈተሹ የማይፈተሹ አሉ። እነዚህ በሚና አግባብ ነው ይሄ ደረጃ የሚሰጠው። ደንበኞች በሪስክ ደረጃቸው ነው መስተንግዶ የሚሰጠው። ሪስክ ደረጃው አሁን የሚታወቁት ግሪን አለ፣ የሎ አለ፣ የቀይ ስጋት ደረጃ ያላቸው አሉ። እንደዚሁም ደግሞ በልዩ ሁኔታ መስተንግዶ የሚሰጣቸው በብሉ ደረጃም የሚስተናገዱም ይኖራሉ። አሁን እያየን ያለነው ግን በ15 ቀን እየወጣ አይደለም፣ በተለያየ ምክንያት ማለት ነው። ስለዚህ አንዱ ምክንያት ምንድነው? አስመጪዎች ራሳቸው መጥተው ዲክለር አለማድረግ ነው። በተለይ በመልቲ ሞዳል የሚገቡ እቃዎችን በመልቲ ሞዳል ትራንስፖርት ስርዓት ተጓጉዘው ወደ ግዚያው መጋዘን የሚገቡ በብዙ ቅስቀሳ ነው አስመጪዎች መጥተው ዲክለር የሚያደርጉት። ስለዚህ አስመጪዎች ያው በመረጃ እንደደረሳቸው መረጃ እንግዲህ የኢትዮጵያ ባህርና ሎጂስቲክስ አገልግሎት ድርጅት ስልክ ደውሎ የደረሰ መሆኑን ይገለጽላቸዋል። በእኛም ጭምር በስልክም በመስታወቂያም እነግራቸዋለን፣ እናሳውቃቸዋለን። ነገር ግን አሁን ያለውን ችግር ምንድን ነው? ቶሎ ዲክለር አለማድረግ አለ። ስለዚህ ቶሎ ዲክለር አለማድረግ ደግሞ አንደኛ የመጋዘን ጥበት፣ የመጋዘን ቦታ፣ ሌሎች እቃዎችን ይዙበት የነበረው እቃ ቦታ ይዝብናል ማለት ነው። ሁለተኛ ገቢም ቶሎ በመንግስት ማግኘት ያለበት ገቢ ቶሎ ተሰብስበው ወደ ታለመለት ዓላማም እንዳይውልም አንዱ ማነቆ ይሆናል። ሶስተኛም እነዚህ እቃዎች እንግዲህ ከውጭ የገቡት በውጭ ምንዛሬ ነው የገቡት፣ ወጪ ወጥቶባቸዋል። በተቻለ ፍጥነት ወደ ገበያ መዋል መቻል አለባቸው። ጉሙሩክ ስነ ስርዓት ጀምሮ ዲክሌር የተደረጉ እቃዎች ዲክሌርም ያልተደረጉ በመልቲ ሞዳል እና በዩኒ ሞዳል የሚመጡት እቃዎች በጊዜያዊነት ወደዚህ ወደ ድራይ ፖርቱ ገብቶ የሚስተናገዱትን የሚያስተዳድር ስራ ክፍል ነው። በመጀመሪያ ደረጃ እቃዎቹ ሲመጡ ዩኒ ሞዳልም ሆነ መልቲ ሞዳል የትራንዚት ጉዞዋቸውን አጠናቆ ወደዚህ ወደ ደረቅ ወደቡ ሲገቡ በጊዜያዊ መጋዘን ቁጥጥር ስር ይሆናሉ ማለት ነው። በገላን ጉሙሩክ መቆጣጠሪያ ጣቢያ ደግሞ በተለይ ተሽከርካሪዎችን በመልቲ ሞዳል የሚመጡ ተሽከርካሪዎችን ከማስተናገድ እዛ ነው የሚስተናገዱት። አሁንም ደግሞ ከቅርብ ጊዜ ወዲህ ደግሞ በዩኒ ሞዳል የሚመጡ ተሽከርካሪዎችም አገልግሎት እንዲያገኙ በማድረግ የተሟላ አገልግሎት መስጠት ጀምረናል። ስለዚህ ዘርፋችን ከሞላ ጎደል በጣም ትልቁን የስራ ድርሻ ይዞ እየሰራ እንደሚገኝ ከዚህ ከመረዳት ይቻላል። አንዳንድ ግን ቶሎ የኦንላይን አገልግሎቱን እንትን ለማለት ለመዋሃድ የከበዳቸው አስመጪዎች ነበሩ። ቴክኖሎጂውንም ለመቀላቀል በተለይ ደግሞ እንዴት አድርገን ነው ሰሚት የምናደርገው፣ እንዴት አድርገን ነው ከእናንተ ጋር ግንኙነት የሚኖረን የሚለውን የተወሰነ መጀመሪያ አካባቢ የመደናገር ሁኔታዎች ነበሩ። በአሁኑ ሰዓት ግን የተቀረፈበት ሁኔታ ነው ያለው። እኛ አገልግሎት የምንሰጠው ያው በመንግስት የስራ ሰዓት ነው። ከዛ ውጪ ደግሞ አልፎ አልፎ ደግሞ ያው አምሽተንም የምንሰራበት ሁኔታ አለ። ከዛ ባለፈ ባልተፈቀደበት ሁኔታ ጉሙሩክን ባላወቀበት ሁኔታ እቃዎችን ለማውጣት ሙከራ የማድረግ እንዲህ አይነት ነገሮች አሉ። ሌላ ከተጓዳኝ መስሪያ ቤቶች ጋር ያለው ችግር ነው። በተለይ የቫውቸር ስርዓት፣ የወጪ ንግድ ማበረታቻ ስርዓት ተጠቃሚ ያሉ በርከት ያሉ እንደ ቅርንጫፍ ጽህፈት ቤት ቁጥራቸው ከ150 ምናምን በላይ ያሉ እነዚህ ድርጅቶች ጥሬ እቃ ሳይከፍሉ ነው በዋስትና ነው የሚያስገቡ። ነገር ግን ዋስትና ካስገቡ በኋላ ኤክስፖርት ማድረግ አለባቸው። ኤክስፖርት ካላደረጉ ደግሞ ቀድሞ አሳውቀው የሚራዘምበት ሁኔታ ሊኖር ይችላል። ነገር ግን አወራርደን ከጨረስን በኋላ የቫውቸር ደብተር ማነው የቫውቸር ሰነዳቸውን አወራርደን ጨርሰን ለክፍያ ከደረሰ በኋላ የተለያዩ ምክንያቶችን በመፍጠር ክፍያ ላለመፈጸም የሚደረጉ ጥረቶች አሉ። ከተለያዩ ተጓዳኝ መስሪያ ቤቶች ደግሞ ደብዳቤዎች አምጥተው ትንሽ
አሰራር ላይ ወይ ስራችን ላይ እንቅፋት የመፍጠር ሁኔታ እንዲራዘምላቸው ይደረጋሉ። መመረውን ተከትሎ ሁሉ ጊዜ ያው ቅሬታ ማቅረብ ሁኔታዎች አሉ። የሚያጋጥመን ችግር ብዙ ጊዜ ወይም ደግሞ እንደንቅፋት ያየነው ነገር ብዙም ባይኖርም አንዳንድ አስመጪዎች ጥያቄያቸውን ኦንላይን አድርጎ ማመልከቻም ሲኖር ሁሉም ነገር በኦንላይን እንዲሆን ተደርጓል። ግን በአካል እየመጡ የመጠየቅ ነገሮች አሉና ያው እንደሚታወቀው ይሄ ከብዙ ከኮሮና ቫይረስ ጋር ተያይዞ ንክኪ እንዳይኖር እንደገና ደግሞ ጊዜንም ለመቆጠብ እንዲያመች ተብሎ አገልግሎቱ የተፈጠረ በመሆኑ ይሄን የመጠቀም አንዳንድ ሰዎች ሁኔታዎች አሉ። ስለዚህ ይሄ ነው ያለው እንጂ ስራው ላይ አሁን በጥሩ ሁኔታ እየተንቀሳቀስን ያለ ነው ብለን ነው የምናምነው ማለት ነው። በፊት በነበረው አሰራር ማለት በአዋጅ 859 2006 የቆይታ ጊዜያቸው እስከ 2 ወር ይፈቀድላቸዋል። ጉሩክ ስነ ስርዓት አጠናቆ ከዚህ ደረቅ ወደብ ወይም ደግሞ ከጊዜያዊ መጋዘን ለመውጣት ማለት ነው። አሁን ግን በማሻሻያ አዋጁ 1160 2011 እነዚህ በሁለቱም መልክ የሚመጡ እቃዎች እስከ 15 ቀን ጊዜ ብቻ ነው የሚጠብቁት። የጊዜያዊ መጋዘን የቆይታ ጊዜያቸው 15 ቀን ብቻ ነው የሚፈቀድላቸው። 15 ጊዜ ውስጥ የጉሙሩክ ስነ ስርዓት ፈጽሞ ከመጋዘኑ መውጣት አለባቸው። እነዚህ እቃዎች በሁለት በመልቲ ሞዳል እና ዩኒ ሞዳል በሚል ነው የሚታወቁት። ልዩነታቸው የሁለቱ ሞዳል ልዩነት ዩኒ ሞዳል ሲባል ቀድሞ ዲክሌር ተደርጎ የቀረጥና ታክስ ከፍሎ የሚያስመጡ ናቸው። ዩኒ ሞዳል እነዚህ ዩኒ ሞዳል የሚመጡት በኮንቴነርም የሚመጡ አሉ፣ በሸራም የሚመጡ አሉ። እና መልቲ ሞዳል ደግሞ ቀድሞ ዲክሌር ሳይደረግ በኢባት ልዋድ ወይም ደግሞ በሺፒንግ ተጓጉዞ እዚህ የሚገቡ እዚሁ ከደረሱ በኋላ ዲክለራሲዮን ተሞልቶ የጉምሩክ ስነ ስርዓት የሚጀምሩ ናቸው። ከ15 ቀን በላይ ከሆናቸው እዚህ መጋዘን ዲክለር ተደርጎ ወደ ጉምሩክ ስነ ስርዓት ለመፈጸም ጥያቄ ካላቀረቡ ወይም ሂደቱን ጨርሰው ካልወጣ በጊዜው በተቀመጠው በአዋጅ ቁጥር 859 2006 ማለት ነው። እንዲሁም በመሻሻው በ1160 2011 ብለን የምንጠራው አዋጅ መሰረት በጊዜ ገደባቸው ዲክለር ተደርጎ ካልወጡ ቅጣት አለ። 20% የቀረና ታክሱ 20% ቅጣት አለው። እና ይህንን አንደኛ ቅድም በጠቀስኩት አግባብ ቶሎ መውጣት መቻል አለባቸው። ሁለተኛ ደግሞ ከቅጣትም ጭምር ነፃ እንዲሆኑ ያለ ቅጣት እንዲስተናገዱ በተቀመጠው ጊዜ ገደብ እንዲያወጡ ነው በተደጋጋሚ ጥረት እያደረግን ያለ ነው ማለት ነው።